ሰላም ሰላም ውድ የሻቱ ቤተሰቦች እንዴት ከረማችሁልኝ? ሳምንቱ እንዴት አለፈ? እኔ ጋር ሁሉ ሰላም ሁሉ መልካም። ባለፉት ሳምንታት ቋንጣና የቋንጣ ፍርፍር አቅርቤ ነበር። እንደወደዳችሁ ተስፋ አደርጋለሁኝ። ዛሬ ደግሞ የቋንጣን የሰራንበት ማለት ነው። ቀይ ስጋ ወይም የበሬ ስጋ ብንበላ ምንድነው ጥቅሙ? ጉዳቱስ ምንድነው? መብላት ያለባቸው ሰዎች የሌለባቸው ሰዎች የሚለውን አጠር አድርጌ ለእናንተ ይዤ ቀርብ ያለሁኝ። ተከታተሉ። አሁን የምንጀምረው የበሬ ስጋ የጤና ጥቅሞች በሚል ነው። እንግዲህ የበሬ ስጋ እዚህ ጋር በጣም ብዙ የሆኑ የጤና ጥቅሞች ተዘርዝረውለታል። እስቲ እሱን እንመልከትና ከዛ ደግሞ ጉዳቶቹም ልክ የዛኑ ያህል ናቸው፣ እንደውም ባይበልጡ ነው። ስለዚህ እሱንም እንመለከታለን። የበሬ ስጋ የኤል-ካርኒቲን ትልቅ ምንጭ ነው። የበሬ ስጋ በፕሮቲን ከፍተኛ ሲሆን ጡንቻዎችን ለማሻሻል ይረዳል። ስጋ ብዙ ማዕድናት አሉት። በቪታሚን ቢ የተሞላ ነው። የአካል ብቃት እንቅስቃሴን ያሻሽላል። በጡንቻዎች እድገት ውስጥ ይረዳል። የጡንቻን መጠን ይጨምራል። የአንጀት ጤናን ያበረታል። ክብደትን ለመቀነስ ይረዳል። እብጠትን ለመቀነስ ይረዳል። ጉልበትን ያበረታታል። ጠንካራ አጥንቶች ይገነባል። የበሬ ስጋ ጥሩ እንቅልፍ እንዲኖረው ይረዳል። ለጭንቀት ይረዳል። ንቃትን ይሰጣል። የልብ ጤንነትን ያበረታል። ቁስልን ይፈውሳል። እርጅናን ይከላከላል። የተሻለ ፀጉር፣ ጥፍር፣ ጥርስ እንዲኖረን ይረዳል ይለናል። እንግዲህ የበሬ ስጋ ጥቅሞቹ እንደዚህ ይመስላሉ። እነዚህን በእንደዚህ ሁኔታ ካየን በኋላ ታዲያስ ብንበላቸው ጉዳት አላቸው፣ ምን ያህል መብላት አለብን ወደሚለው ደግሞ እንሂድ። የበሬ ስጋ አሉታዊ የጎንዮሽ ጉዳቶች የሚለውን ነው አሁን ደግሞ የምናየው። በመጀመሪያ ላይ የሰውነት ድርቀትን ያስከትላል። ሰውነታችን ድርቅ እንዲል ያደርጋል። ሁለተኛው ደግሞ የሆድ ድርቀትን ነው። ሁለቱ ይለያያሉ። የሆድ ድርቀትን ሊያስከትል ይችላል። ራስ ምታትን ሊያስከትል ይችላል። ድካም ሊያስከትል ይችላል። መጥፎ ትንፋሽ ሊያስከትል ይችላል ይለናል። የልብ በሽታን ሊያስከትል ይችላል። በጣም ኃይለኛ ነገር ነው የተጠቀሰበት። የካንሰር አደጋን ከፍ ሊያደርግ ይችላል። አይነት 2 የስኳር በሽታን ሊያስከትል ይችላል። የደም መጠን ይቀንሳል። የምግብ መፈጨት ስርዓትን ያስከትላል። የምግብ መፈጨት ስርዓትን ሊያዛባ ይችላል። ከመጠን በላይ ፕሮቲን መውሰድን ሊያስከትል ይችላል። ከመጠን በላይ ቫይታሚን ቢ12 መውሰድን ሊያስከትል ይችላል። ምክንያቱም እነዚህ ራሱ በጣም ብዙ ስላለው ሌላ ነገር በተለይ እነዚህን የሚመለከት ስንወስድ ተደምሮ ብዙ ሊያስከትል ይችላል ማለት ነው። ከመጠን በላይ ሶዲየም መውሰድን ሊያስከትል ይችላል። ይህም ከፍተኛ የደም ግፊት ችግር ያስከትላል። የኩላሊት በሽታዎችን ያስከትላል። የጉበት በሽታዎችን ያስከትላል። የልብ ድካም ሊያስከትል ይችላል። ግራ መጋባትን ያስከትላል። እረፍት ማጣትን ያስከትላል። ራስ ምታትን ሊያስከትል ይችላል። የጣፊያ በሽታዎችን ሊያስከትል ይችላል። የጣፊያ በሽታዎችን እንግዲህ እንደምትመለከቱት ሁሉንም የሆድ ዕቃችንን የማይነካካው ነገር የለምና ስለዚህ ይሄንን ነገር ልብ ልንለው ይገባል። ታዲያ መብላት የሌለባቸው ሰዎች ወይንስ ምን ያህል መጠን ነው፣ ሁለቱን ለማስታረቅ ምን ያህል መጠን ነው መብላት ያለብን የሚለውን ለመመልከት እስቲ ወደሚቀጥለው ምን ያህል እንውሰድ እና መውሰድ የሌለባቸው ሰዎች የሚለውን ደግሞ እኔ በየቀኑ ምን ያህል የበሬ ስጋ መብላት አለብን እና የበሬ ስጋ መብላት የሌለባቸው ሰዎች ነው አሁን የምናየው። እዚህ ጋር ሊከሰቱ የሚችሉ ስጋቶችን ለመቀነስ በየቀኑ 5.1/2 ኦንስ ወይም ደግሞ 1/3 ፓውንድ የበሬ ስጋ መብላት አለብን። ያ ማለት ምን ማለት ነው? 1 ፓውንዱን ለ3 ሰው ከፍለን እንደማለት ነው እዚህ ጋር ማለት ነው። እነዚህ ደግሞ ከ2 ጀምሮ እንዳለ በእንግሊዘኛ ስላስቀመጣቸው ነው። አማርኛው እዚህ 3 ቁጥር ላይ ይጀምራል ማለት ነው። 3 ይልና 21 የበሬ ስጋ መብላት 21 የበሬ ስጋ መብላት የሌለባቸው ሰዎች፣ አንደኛ በሽታ የመከላከል አቅማቸው ደካማ የሆኑ ሰዎች፣ ከመጠን በላይ ውፍረት ያላቸው ሰዎች፣ ካንሰር ያለባቸው ሰዎች፣ የስኳር በሽታ ያለባቸው ሰዎች፣ የልብ ችግር ያለባቸው ሰዎች፣ በእንቅልፍ ላይ ችግር ያለባቸው ሰዎች፣ የአንጎል ጉዳት የደረሰባቸው ሰዎች፣ ጭንቀት፣ ድብርት ወይም ድካም ያላቸው ሰዎች፣ አነስተኛ ካሎሪ መመገብ የሚፈልጉ ሰዎች ይለናል። 12ኛ ላይ ነው ያለነው።
13ኛው የሆድ ድርቀት የሌለባቸው ሰዎች የቪታሚን ቢ ንጥረ ነገር የሚወስዱ ሰዎች ምክንያቱም ይሄ በጣም ብዙ ነው አይተናል እዛ ጋር ቪታሚን ቢ12 በጣም ብዙ ነው ስለዚህ ሌላ ንጥረ ነገር የምንወስድ ከሆነ አያስፈልገንም ማለት ነው ከፍተኛ የደም ግፊት ያለባቸው ሰዎች ዝቅተኛ የደም ግፊት ያለባቸው ሰዎች ድርቀት ያለባቸው ሰዎች ጭንቀት ያለባቸው ሰዎች ከመጠን በላይ ኃይል ያላቸው ወይንም ጉልበት ያላቸው ሰዎች በቂ ኃይል የሌላቸው ሰዎች የኩላሊት ጠጠር ያለባቸው ሰዎች የኩላሊት በሽታ ያለባቸው ሰዎች የጉበት በሽታ ያለባቸው ሰዎች የጣፊያ በሽታ ያለባቸው ሰዎች እንግዲህ ይሄ እነዚህ በሽታዎች በሙሉ ያለባቸው ወይንም እነዚህ ችግሮች ያለባቸው ሰዎች በተከላላ የበሬ ስጋ እንዲበሉ አይመከርም ያው በግድ ይከለከላሉ ሳይሆን አይመከርም ለራሳቸው ጤንነት ማለት ነው ሁሉንም አንድ ላይ የተነጋገርኳቸውን አያይዛችሁ አመላክታችሁ የራሳችሁን ሰውነት የራሳችሁን ጤንነት ውስጣችሁን አዳምጣችሁ ራሳችሁ ጀጅ እንድታረጉ ነው እኔ የምነግራችሁ ሁሉንም የሚበላውንም የማይበላበትን ምክንያቱንም ምን ያህል መውሰድ አለብን የሚለውን በሙሉ የምናገረው ራሳችሁ ውስጣችሁን አዳምጡት ውስጣችሁን ስታዳምጡት ነው የበላችሁት ነገር ለእናንተ ጤንነት ምን እንደሆነ የሚነግራችሁ ስለዚህ ራሳችሁን እንድታዳምጡ እየመከርኩ ዝግጅቴን እንድች በማረሽ መልኩ ያጠናቀቅኩኝ አሁን ወደ መሰናባበቻችን ዝግጅቴ የተከታተላችሁትን ይመስላል እንደምትወዱት ተስፋ አደርጋለሁ አስተያየት ካላችሁ በኮሜንት መስጫ ስር አስቀምጡልኝ ከወደዳችሁት ደግሞ ላይክ ብታደርጉት በጣም ደስ ይለኛል አዳዲስ የሆናችሁ ሰዎች ደግሞ ሰብስክራይብ ብታደርጉኝ አዳዲስ ቆንጆ አስተማሪ የሆነ ጥሩ ጣዕም ያለው ጤናን የተመለከተ ብዙ ዝርዝሮች ያሉ ቪዲዮዎች እንዲደርሳችሁ ይሆናል ትጠቀሙበታላችሁ ከኪሻሱ የሚገኘው ጥቅም ብቻ ነው ሰብስክራይብ ስታደርጉ የደወል ምልክቱን መጫኑን እንዳትረሱ እስከሚቀጥለው ሳምንት